ቸርነትህ ልከሌለው ደግነትህ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ ልከሌለው ደግነትህ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልኳት አስረኸኛል በውለታ። ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በሙሉ እንኳን ለአብሳሪው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስንክሳር ዘወርሃ ታኅሳስ 19። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 19 በዚች ቀን የመላእክት አለቃ የመልአኩ የቅዱስ ገብርኤል የበዓሉ መታሰቢያ ነው። እርሱም በባቢሎን አገር ከነደደ እሳት ውስጥ በጨመሯቸው ጊዜ አናንያ፣ አዛርያንና ሚሳኤልን ያዳናቸው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሜን። አርኬ ሰላም እብለክያከ ክቡረ ለስመዚአከ ገብርኤል እንዘ አነስአ መዝሙረ እግዚአብሔር መንብሮ ሰማይ ሰማያት ተዘገበረ ይትመሰለ ባሪአከ አመ ጊዜ ሐወፀ ምድረ እምነ መላእክተ ኩሉ ስነከ አፈቀረ። በዚችም ቀን ከካህናት ወገን የሆነ የሀገረ ቡርልስ ኤጲስቆጶስ ቅዱስ አባት አባ ዮሐንስ አረፈ። የዚህም ቅዱስ ወላጆቹ የከበሩ ናቸው። እነርሱም ከገንዘባቸው ለድኆችና ለችግረኞች ይሰጡ ነበረ። ወላጆቹም ባረፉ ጊዜ የተውለትን ገንዘብ ወስዶ ቤተ ክርስቲያን ሰራ። ዳግመኛም የእንግዳ ቤት ሰራ። በውስጡም መጻተኞችና በሽተኞችን ሰብስቦ የሚያገለግላቸው ሆነ። የሚሽቱትንም ሁሉ ያቀርብላቸዋል። በዚያም ወራት ወደ እርሱ አንድ መነኩሴ መጣ። የምንኩስናውንም ስራ አመሰገነለት፣ ክብሩንም ገለጠለት። ያ መነኩሴም ከሄደ በኋላ ገንዘቡን ሁሉ ለድህኖች ሰጥቶ አባ ዳንኤል ለአስቅጤስ ገዳም አባ ምኔት ሆኖ በነበረበት ወራት ወደ አስቅጤስ ሄዶ በአባ ዳንኤል ዘንድ መነኮሰ። በአባ ዳንኤል ዘንድ መነኮሰ። በዋሻ ውስጥም ብቻውን ሆኖ ታላቅ ተጋድሎን ተጋደለ። ስለ መልካም ተጋድሎም ሰይጣናት ቀኑበት። ብዙ ዘመንም ታሞ ከኖረ በኋላ በደዌ መቅሰፍት ቀሰፉት። ከዚያም በኋላ ክብር ይገባውና ጌታችን ኢየሱስ ክርስቶስ ፈወሰውና ኃይለኛ ጽኑ አደረገው። በእግዚአብሔርም ፍቃድ ቡሩሉስ በሚባል ሀገር ላይ ኤጲስቆጶስነት ተሾመ። በዘመኑም በሀገሮች ውስጥ ብዙ ኑፋቄ ነበረ። እርሱም እንክርዳዱን ከስንዴ መካከል ይነቅል ዘንድ ብዙ ድካምን ደከመ። ከላይኛው ግብፅ የሆነ አንድ ሰው ነበረ። ብዙ ነገርንም ይቀባጥር ነበር። የመላእክት አለቃ ሚካኤል ምስጢር ይገልጥልኛል በማለት እርሱ ብዙ ሰዎችን አሳታቸው። ይህንንም ባወቀ ጊዜ ይዘው ይገርፉትም ዘንድ አዘዘ። ስህተቱንም አመነ፣ ከሀገርም አሳደዱት። ነቢይ ዕንባቆምም ይታየኛል፣ ብዙ ምስጢራትንም ይገልጥልኛል የሚል ሌላ ሰው ነበረ። ብዙዎችም ተከተሉት። እርሱንም አሳድደው ትምህርቱንም አጠፋ፣ መጽሐፍቱንም ቀደደ። የሳቱትንም ወደ ቀናች ሃይማኖት መለሳቸው። ይህ አባ ዮሐንስም መስዋዕትን ለማሳረግ በሚቀድስ ጊዜ ፊቱ እሳት ይሆናል፣ ስጋውም ከእሳት ማንደጃ ውስጥ እንደወጣ ይሆናል።
እንባውም እንደ ዝናብ ይዘንባል። የመላእክትን ሰራዊት በመሰዊያው ዙሪያ በግልጥ ያያቸዋልና ኅብስቱ በሚፈተት ጊዜ ሶስቱን የመፍተቻ ምስጋናዎች አንብቦ ጽዋውን ሲባርከው እንደ ፍም የጋለ ሆኖ ጽዋውን ያገኘዋል። ከዚያም በኋላ በዘመኑ በቀን ከበሉ በኋላ አንድ ቀን በቀን ከበሉ በኋላ በአንድ ቀን ሁለተኛ የሚቆርቡ ክፉዎች ሰዎች ተነሱ። አስተማራቸው፣ ገሰጻቸውም፣ ግን አልተመለሱም። ዳግመኛም አወገዛቸው፣ ባልተመለሱም ጊዜ ስለ እሳቸው ጌታን ለመነው። እሳትም ከሰማይ ወርዶ አለቃቸውን አቃጠለው። የቀሩትም ይህን አይተው እጅግ ፈሩ። ተጸጽተውም ወደ ቀናች ሃይማኖት ተመለሱ። ከዚያም በኋላ ከዚያ ከኃላፊው ዓለም እግዚአብሔር ሊያሳርፈው በወደደ ጊዜ ቅዱሳን አባ እንጦኖስንና አባ መቃሪስን ወደ እርሱ ላካቸው። እነርሱም እረፍቱ እንደደረሰ አስረዱት። ሕዝቡንም ሰብስቦ ሕግና ስርዓትን እንዲጠብቁ እርስ በርሳቸውም ይፋቀሩ ዘንድ በቀናች ሃይማኖትም እንዲጸኑ አዘዛቸው። ከዚያም በኋላ በመኝታው ላይ ገደም ብሎ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለዮሐንስ እንተ ጻመወ ፍድፍአድ ከመ ይምላህ ነገኸ እመአከለ ስርናየ ክርዳድ ዝእንቱ ካህን ተመሊኦ ረአድ በጊዜ ቅዳሴ እንዘ ያመአተ በእድ በአምሳለ እሳት ይረክቦ ለጽውዓ ነዱደ። ታኅሳስ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ዮሐንስ ዘቡርልስ፣ አቡነ ስነ ኢየሱስ ጻድቅ። ወራዊ በዓላት፦ ቅዱስ እስድሮስ ሰማዕት፣ አቡነ አቢይ እግዚኦ ጻድቅ፣ አቡነ ዮሴፍ ብርሃነ ዓለም፣ ቅዱስ ይምሐረና ክርስቶስ። እኔም ገና ስናገርና ስጸልይ በኃጢአቴና በሕዝቤም በእስራኤልም ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገና በጸሎት ስናገር አስቀድሜ በራእይ አይቸው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም ምስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ። ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። ዳንኤል ምዕራፍ 9 ከቁጥር 20 እስከ 22 ዘአቀረብኩ መሐለቴ አዘክሪ አለአፈ እመ ለተጸመርኩ ዘለፈ ለለአነበበ ተወከፈ ዘዴትየ መጽሐፈ እንተ ርእስከ እግዚኦ ጸሪቀ መብለ ተወከፈ ምዕለ ብኡ ብሏን ዘተረፈ ነቢያተ ቅዱሳን ወሐዋርያ ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ድናግለ አዲ ወመነኩሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊሂቅ ወንዙ ህፃን ለዘሐጽፎ በክርታስ ወለዘሐጽፎ እንዘይ ድረስ ለዚ አንብቦ ለዚ ተርጉሞ በልሳነ ሐዲስ ወለእስሞ ቃሉ በዝነ መንፈስ በጸሎትሙ ማርያም ሀሪቂተ ኩሉ እምባስ ህቡረ ሄማርና ኢየሱስ ክርስቶስ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሄቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልሁን አላፍ መላእክትን እያሰብኩ በችግር ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያ፣ ሰማዕትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ህሊና ያዳመጠ በደለኛም ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን። አኑሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል።
አኖሮኛል ቸርነትህ ልክ የሌለው ደግነትህ። እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝች ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልኳት አስረኸኛል በውለታህ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅሬ እኮ ጌታዬ ፍቅሬ እኮ ዓለምን ያስንቃል።